ወደዚህ ግምገማ ስንገባ ለውድድር አልነበረም። አንዱ ሻምፒዮና ለማድረግ አንዱ ሻምፒዮና ሆኜ ወጣው ብሎ ቢልም የሚሸለም ሜዳሊያም አይኖርም። ነገር ግን በግልጽ መታወቅ ያለበት ወደዚህ ግምገማ ስንገባ ሁላችንም የገባንበት የተለየ ስሜት አለ። የቆምንለት የታገንለት ህዝብ አለ። እየለፋንም እየሰራንም እየወደድንም እየተነሳንም ብዙ ችግር ውስጥ ገብተናል፣ ብዙ ችግር ውስጥ ወድቀናል። አሁን አገሪቷ ቀውስ ውስጥ ነው ያለችው። እነኚህን ስሜቶች በተለይ ደግሞ አገርን ህዝብን እንደምንመራ ኃላፊዎች ኃላፊነት እንደሚሰማው አመራር ሆነን ወደዚህ ግምገማ ስንገባ በዚህ ሙሉ ስሜት ነው የገባ ነው። ለጨዋታ ብለን የገባን ግምገማ አልነበረም። ወደዚህ ግምገማ ስንገባ የግለሰብ ክብር፣ ስልጣን፣ የማንም ስልጣን ገደል ይግባ፣ ከአገር በላይ አይደለም። ከማናችንም ስልጣናችን ክብራችን ከአገር በታች ነው። በዛ ደረጃ ነው የምናየው በሚል ነው በዚህ ሂሳብ በዚህ ስሜት ነው ወደዚህ ግምገማ ገብተን ያየ ነው አገራችንን መላድ